የተከበራችሁ በመላው አለም የምትገኙ የጊዮንቲው ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰአቱ ዜናዎች ከዚህ እንደሚከተለው አረእስቶቹን በማስቀደም እንጀምራለን የኢፌሪ ህገ መንግስት መሻሻልን አስመልክቶ የፖሊሲ ጥናት ኢንስቲትዩት ጥናት ማካሄዱን አስታወቀም የትግራይ ክልል አምቡላንስ አጠቃቀም በአቶ ጌታቸው ረድ አስተዳደር ላይ ጥያቄ አስነሳ ቅዱስ ሲኖዶስ በኦሮሚያ ክልል በኢሊባቦር ሀገረ ስብከት መንፈሳዊ ኮሌጅ እንዲቋቋም ተሻሽሎ የቀረበውን ጥናት መርምሮ አጸደቀ ደዊኬንድ መጠሪያውን ወደ ትውልድ ስሙ አቤል ተስፋዬ መኮንን መለሰም የተወዳጇና አንጋፋ ዘማሪ ቴሩት በቃላ የቀብር ስነስርዓት ተፈጸመ አሁን ዜናዎቹን በዝርዝር እንመለከታለን አብራችሁን ቆዩም የኢፌድሪ ህገ መንግስት መሻሻልን አስመልክቶ የፖሊሲ ጥናት ኢንስቲትዩት ጥናት ማካሄዱን አስታወቀ በዚህ ጥናት ውጤት ይፋ ማድረጊያና ና መወያያ መድረክ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ዛሀራ ሁመድን ጨምሮ የፖሊሲ ባለሙያዎች የሰብአዊ መብት ተቋማት ኃላፊዎች ሚኒስትር ዴታዎች ና ሌሎችም ባለሙያዎች ተገኝተዋል በፕሮግራሙ የመነሻ ሀሳብ ያቀረቡት የኢፌድሪ የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ፕሮፌሰር በየነ ጴጥሮስ ህገ መንግስቱ ከተረቀቀበት ጊዜ አንስቶ የክርክር ምንጭ መሆኑን ጠቅሰዋል በተለያዩ አካባቢዎች ለሚፈጠሩ ችግሮች መፈናቀሎችና ብሄር ተኮር ግጭቶች ህገ መንግስቱ መሰረታዊ ድጋፍ ይሰጣል የሚሉ ሀሳቦች ይደመጣሉ በሌላ በኩል የማንነት መሰረት ነው የሚሉም አሉ በዚህ ምክንያት ጥናት መስራት አስፈልጓል ብለዋል ህገ መንግስቱ የሊቃኑ ብቻ ሳይሆን የህዝብም በመሆኑ ሁሉንም ያማከለ ሀሳብ ይዞ መጓዝ ይገባልም ነው ያሉት በፕሮግራሙ ላይ የተገኙት የሰላም ሚኒስትር ሚኒስቴር ዴኤታ ዶክተር ስዩ መስፍን ሁሉም የህገ መንግስት ድንጋጌዎች በተለያየ መንገድ የሚሻሻሉበትን ሁኔታ አስቀምጠዋል በመደበኛ የሚሆን በኢመደበኛ መንገድ ህገ መንግስቱ እንደሚሻሻልም አስገንዝበዋል ለምሳሌነት ያነሱ 391 አንቀጽ ነው ያዘው የህንድ ህገ መንግስት አምስት ጊዜ ተሻሽሏል ነው ያሉት በመሆኑም ህገ መንግስቱ ሙሉ ሊሆን እንደማይችል የሌሎችንም ሀገራት ህገ መንግስት በመጥቀስ አንስተዋል ሚኒስትር ዴታው ምንም እንኳን ህገ መንግስቱ አልተሻሻለ የሚባል እንጂ የተለያዩ አንቀጾቹ በአዋጅና ና በትርጉም እንዲሁም በሌላ መንገድ ተሻሽለዋል ብለዋል የፌዴሬሽን ምክር ቤት ለእነዚህ ህገ መንግስት ማሻሻያዎች እውቅና ያልነፈገ በመሆኑ እንዲሻሻል እንደፈቀደ ይቆጠራል ነው ያሉት በምሳሌነትም የፌዴራሉ አባል ክልሎችን የሚደነግገው አንቀጽ 47 ስለመሻሻሉ ጠቅሰዋል በተመሳሳይ ሚኒስትር የፌዴራል ና የክልል የጋራ ገቢዎችን የሚወስነው አንቀጽ ሀምሳ ስምንትም መሬት ማስተዳደርን በተመለከተ የሚደነግገው አንቀጽ ሰማኒያ ዘጠኝ ና ሌሎች አንቀጾች መሻሻላቸውንም አንስተዋል ህገ መንግስትን በተመለከተ በአገር ደረጃ ሶስት ምልክታዎች አሉ ያሉት ዶክተር ስዩም አንደኛው ህገ መንግስቱ ረብ የለውም የሚል ሲሆን ሁለተኛው ደግሞ በፍጹም መነካት የለበትም የሚል ነው ሶስተኛው ደግሞ ሁሉንም በካተተ መልኩ ይሻሻላል የሚል እንደሚገኝበት ሚኒስትር ዴታው ጠቅሰው ጠቃሚው ሀሳብ ሁሉንም በካተተ መልኩ ይሻሻላል የሚለው እንደሆነ አስገንዝበዋል ህገ መንግስቱን ማሻሻል እጅግ አስፈላጊ እንደሆነ ያነሱት ሚኒስትር ዴታው ሲመጣው ህገ መንግስቱ የማይሻሻል ከሆነ ጥያቄ የሚያነሱ አካላት ህገ መንግስቱን ሙሉ በሙሉ በሀይል የመቀየር እንቅስቃሴና ፍላጎት ሊያሳዩ እንደሚችሉ አስረድተዋል በሀገሪቱ ያሉ የግጭትና ያለመግባባት ጉዳዮችን በቀላሉ ለመፍታትም እንዲያስችል ሁሉንም ያማከል ሀሳብ ይዞ ቢሻሻል መልካም እንደሆነ አሳስበዋል የትግራይ ክልል አምቡላንስ አጠቃቀም በአቶ ጌታቸው ረዳ አስተዳደር ላይ ጥያቄ አስነሳ የሰሜኑ ጦርነት ህዋትና የፌዴራል መንግስት ባደረጉት የሰላም ስምምነት መቆሙን ተከትሎ ትግራይን በጊዜያዊነት እንዲመራ የተቋቋሙ የጌታቸው ረዳ አስተዳደር አምቡላንሶችን ያለአግባብ ላልተገባ ተግባር በመጠቀም ከሰሞኑን ክስ እየቀረበበት ይገኛል በትግራይ ክልል የህዝብ አምቡላንሶች ላልተገባ አገልግሎት እየዋሉ መሆኑን ዶቼቬሌ ነዋሪዎችን ጠቅሶ ዘግበዋል ሚዲያው ያነጋገራቸው አስተያየት ሰጪዎች እንዳሉት ከጦርነቱ ውድመትና ዝርፊያ የቀሩት አምቡላንሶች ወላድና ህሙዋን ወደ ሆስፒታል ይመስላል ከሞሰድ ይልቅ የወረዳ አስተዳዳሪዎች ለግልና ለድርጅት ስራ ሲጠቀሙባቸው ማየት እጅግ ይዘገናል ብለዋል ነዋሪዎቹ በአስተያየታቸው የህዝብ መገልገያው አምቡላንሶች በየመጠጥ ቤቱ ቆመው የወረዳ ባለስልጣናት የሚዝናኑባቸው መሆኑን ከማየት የከፋ ንቅዘት በህይወት ያቻል አውቅም ሲሉ ገልጸዋል ወጣት አጀቡ ገብረ መስቀል የተባለች የመቀላይ ከተማ ነዋሪ የሀብት እጥረት ባለበት ክልል እንዲህ አይነት አባካኝ አጠቃቀም ተገቢ አይደለም የጌታቸው ወረዳ አስተዳደር በአስቸኳይ እነዚህ በየመጠጥ ቤቱ ተገትረው የሚያድሩ አምቡላንሶችን ሰብስበው ወደ ህዝብ አገልግሎት እንዲመልሳቸው እንፈልጋለን ስትል የሀገሪቷ አስተያየቷን ሰጥታለች የህወሀት ባለስልጣናት አምቡላንሶቹን በየመጠጥ ቤቱ ጭምር አቁመው ሲዝናኑ የሚያሳዩ ምስሎች በማህበራዊ ድረገጾች እየተሰራጩ መነጋገር ያርስ ሆነዋል ከሰሞኑ ጊዜ አስተዳደሩ ባካሄደው ስብሰባ ላይ የተገኙ የወረዳ አስተዳዳሪዎች ወደ መቀሌ የተጓዙ የጤና ተቋም አምቡላንሶችን ተጠቅሞ መሆኑንም መናገራቸው ተሰምቷል ቅዱስ ሲኖዶስ በኦሮሚያ ክልል በኢሊባቦር ሀገረ ስብከት መንፈሳዊ ኮሌጅ እንዲቋቋም ተሻሽሎ የቀረበውን ጥናት መርምሮ አጸደቀ የርክበ ካህናት መደበኛ ጉባኤውን እያካሄደ የሚገኘው የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ቅዱስ ሲኖዶስ በአምስተኛ ቀን ውለው በኦሮሚያ ክልል የሚገኘው የኢሊባቦር ሀገረ ስብከት አሻሽሎ ያቀረበውን የመንፈሳዊ ኮሌጅ ማቋቋሚያ ሰነድ መርምሮ ማጥደቁን የቅዱስ ሲኖዶስ ዋና ጸሀፊ ብፁ አቡነ ጴጥሮስ በለታዊ መግለጫቸው አስታውቀዋል ባለፈው ጊዜ የቀረበው የሊባቦር ሀገረ ስብከት የመንፈሳዊ ኮሌጅ ማቋቋሚያ ሰነድ ተሻሽሎ እንዲቀርብ ቅዱስ ሲኖደስ ባስቀመጠው አቅጣጫ መሰረት ተሻሽሎ መቅረቡን የገለጹት ብጹነታቸው በትናንትና ሁለት የኮሌጁ መቋቋም በመር ደረጃ በቅዱስ ሲኖዶስ የጸደቀ መሆኑን ገልጸዋል በተያዘ ዜና በምዕራብ ኦሮሚያ ማዕከላዊ በሆነ ቦታ አንድ ኮሌጅ እንዲቋቋም እንዲሁም በደቡብ ጎንደር ና በሰሜን ሸ አጉር ስብከት መንፈሳዊ ኮሌጆች እንዲቋቋሙ የቀረቡ ጥናቶች በመንበረ ፓትሪያሪክ ጠቅላይ ጽፈት ቤት የትምህርትና ማሰልጠኛ መምሪያ ዝርዝር ጥናቱ ተጠናቆ ከነ በጀቱ ለጥቅም የሲኖዶስ ጉባኤ ተጠንቶ እንዲቀርብ ቅዱስ ሲኖዶስ የወሰነ መሆኑንም አሳውቀዋል ዳዊ ከንድ መጣሪያውን ወደ ትውልድ ስሙ አቤል ተስፋዬ መኮንን መለሰ ከኢትዮጵያዊ ቤተሰቦቹ በካናዳ ተወልዶ ያደገው አለም አቀፉ ድምፃዊ ዳዊ ከንድ መጣሪያውን ወደ እውነተኛ የትውልድ ስሙ አቤል ተስፋዬ መኮንን መመለሱን አስታውቋል አርቲስቱ ከሰኞ ለት ጀምሮ የትዊተርና ና ኢንስታግራም አካውንቱን ወደ መደበኛው የትውልድ ስሙ በመቀየር መጠቀም የጀመረ ሲሆን ከዚህ በኋላም በትውልድ ስሙ ብቻ እንዲጠራ መወሰኑን አስታውቋል የአሁኑ ለውጥ ዳዊ ዊኬንድ የሚለው ማንነት ቀስ በቀስ የመግደል ሰፊ ቅድ ጅማሩ እንደሆነ መግለጹን ሲኤንኤን ዘግቧል በአዲስ ማንነት ለመወለድ ና አቤል በሚለው የትውልድ መጣሪያው ቀጣዩ የሙዚቃ አልበም ለአድማጭ እንደሚያደርስም የገለጸው ድምፃዊው ከዚህ በኋላም በሙዚቃ ኢንዱስትሪ መለያ በሆነው ደ ዊክንድ ሳይሆን በትክክለኛው ስሜ አቤል ተስፋዬ መኮንን ብላችሁ ጥሩኝ ሲል ገልጸዋል አያይዞውም ከቀድሞ ማንነቴ በመውጣት እንደገና የመወደድ አለ ሲል መናገሩን ዘገባው አመላክቷል ድምፃዊ አቤል ተስፋዬ የእናቱና የቤተሰቡን ትውልድ ሀገር ለማክበር በሚል በእናቱ ስም የሰየመውን ሳምራ የተሰኘውን የኢትዮጵያ ቡና ከብሉ ቦትል ኮፊ ጋር በመተባበር በአለም አቀፍ ገበያ በማስተዋወቅ ላይም እንደሚገኝ ይታወቃል የተወዳጅ ዋና አንጋፋ አርቲስት ሂሩት በቀለ ስራ ቀብር ተፈጸመ ከ950 ዎቹ መጀመሪያ እስከ 980 ዎቹ መጨረሻ ድረስ በጊዜው ኢትዮጵያ ካፈራቻቸው ጥቂት ስመጥ አርቲስቶች መካከል አንዷ ና ተወዳጇ ድምፃዊት የግጥምና ዜማ ደራሲ የነበረችው እንዲሁም ከ980 ዎቹ መጨረሻ አንስቶ ህይወቷ እስካለፈበት ዕለት ድረስ በዘማሪነት አገልግሎት የተለያዩ የመዝሙር አልበሞችን በመስራት የምትታወቀው ሂሩት በቀለ ስራ ተቀብሯ በትናንትና ሁለት በጴጥሮስ ጳውሎስ መካነ መቃብር ተፈጽመዋል የቀብር ስነ ስርአቱም ላይ የሄሩት በቀለ ሰች ወዳጅ ዘመዶች የሙያ አጋሮች እንዲሁም በርካታ ቁጥር ያላቸው የጥበብ አፍቃሪያን ተገኝተውበታል ምሳሌ ቴዶስ በቀለ ባደረባት መም በሀገር ውስጥና በውጪ በህክምና ስትረዳ ቆይታ ግንቦት አራት ሁለት ሺ አስራ አምስት ከዚህ ያለም በሞት መለየቷ ተነግሯል ህይወት እንደ ሸክላን ጨምሮ በርካታ ድንቅ የሙዚቃ ስራዎቹ ዋላ ያደረሰችው ድምጻዊ ቴዶስ በቀለ ወደ ሙዚቃ አለም በሺ ዘጠኝ መቶ አርባ ዘጠኝ አመተ እንደ ገባች የህይወት ታሪኩ ያስረዳል ኢትዮጵያ ካፈራቻቸው ጥቂት ስመጥር ሴት ድምፅን መካከል አንዱ የሆነችው ሂሮት ዘመን ተሻጋሪ ሙዚቃዎቿን በህዝብ ዘንድ እጅግ የተወደዱና ለበርካታ ሴት ድምፅ ኤርትራውያንም መነሻ የሆኑ ናቸው ሂሩት በቀለ በተለይም ኢትዮጵያ በሚል የተጫወተችው ዘፈን በአገር አቀፍ ደረጃ የሚታወቅ ና ትንሽ ትልቁን በሀገር ፍቅር ስሜት የሚያዝ የመው ነው በ35 አመታት ውስጥ ከ መቶ በላይ ሙዚቃዎችን ለህዝብ ጆሮ ያደረሰች ሲሆን ከእነዚህ መካከል ከ38 በላይ ሙዚቃዎች በሸክላ የታተሙ ናቸው እያንዳንዳቸው አስር ዘፈኖችን የሚይዙ 14 ካሴቶችን አበርክታለች እስከ 98ዎቹ መጨረሻ ድንቅ የሙዚቃ ስራዎችን ያስደመጠችው ሂሩት ከቅርብ ጊዜ ወዲህ በዘማሪነት ወይም አገልጋይነት ስራዎችን ስሰራ እንደነበር ይታወሳል ሂሩት በቀለ ሰባት ልጆች ናት የአስር ልጆች አያት እንዲሁም የሰባት ልጆች ቅድመ ያት ነበረች ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራር ጥንዳችሁ ዜናዎች እነኝን ይመስሉ ነበር ስለ አመሰገን ሰላም በያላችሁበት